ጤና ይስጥልኝ እንደምናችሁ ዛሬ የምናየው ትምህርት ምንድነው የሚሆነው ወይ ቱቶሪያል ምንድነው የሚሆነው ክሮስ ሪፈረንስ እንዴት ማድረግ እንደሚቻል አሳያችኋለሁ how to make a cross reference in the word file ምን ማለት ነው ኢዚሊ ለምሳሌ በጣም ብዙ ፔጆች ካሏችሁ በዛ ፔጅ ውስጥ ደግሞ በጣም ብዙ የተለያዩ ፊገሮች እና ቴብሎች ኢኩዌሽኖች ካሏችሁ ከአንዱ ወደ አንዱ ገጽ ስክሮል እያደረጉ ከማገላበጥ ይልቅ ቀጥታ ጃምፕ እያደረግን የምንሄድበት ሁኔታ መፍጠር እንችላለን ማለት ነው። ስለዚህ ለምሳሌ አሁን እዚህ ጋር ሲ ቴብል 1 ይላል ቴብል 1 የቱ ጋር እንዳለ እዚህ ጋር ክሊክ ባረግ እንዲያመጣልኝ ማድረግ ማለት ነው። ወይ ደግሞ በሌላ አባባል ለምሳሌ ይሄንን አንድ ፋይል አሳያችሁ እዚህ ጋር ሲ ቴብል 5 ይላል ቴብል 5 ያለው ላይ ነው ያለውና ላይ ያለውን ፋይል ለማየት ቀጥታ ይሄንን ክሊክ ሳደርግ ወደ ቴብል 5 ይወስደኛል ማለት ነው። ሶ ኢዚሊ ይሄንን ሲስተም እንዴት ወርድ ላይ ክሬት ማድረግ እንችላለን ለሚያነቡልን ሰዎች ደግሞ ኢዚ እንዴት ማድረግ እንችላለን የሚለውን ነገር አሳያችኋለሁ ማለት ነው። ኦኬ ይሄንን ከማድረጋችን በፊት አንድ ማወቅ ያለባችሁ ነገር ሁላችሁም ቴብላችሁ ፊገራችሁ ስሞቻቸው መጻፉን ማረጋገጥ ይኖርባችኋል ለእያንዳንዱ ይሄንን ቼክ አድርጉ። ነገር ግን እዚህ ጋር ብዙ ጊዜ አንድ ስህተት የሚፈጠር አለ። ለምሳሌ አሁን ቴብል 1 ብዬ እዚህ ጋር ራሴን የሰየሁት ይሄንን እንዴት እንደሚሰራ ባለፈው በዛኛው ቪዲዮ አሳይቻችሁ ነበር እሱ ላይ ቼክ ማድረግ ትችላላችሁ። ስለዚህ ቀጥታ ሁለት አይነት አማራጮች አሉ። እዚህ ጋር ክሮስ ሪፈረንስ የሚለውን ክሊክ ስናደርግ ኢንሰርት የሚለው ታብ ውስጥ ቀጥታ ይወስደናል። ለምሳሌ እዚህ ውስጥ አሁን ፊገር የሚለውን ብንመለከት እዚህ ጋር ፎር ዊች ካፕሽን የሚል ቦታ አለ። እዛ ላይ ምንም ማምጣት አንችልም ወይ ደግሞ ማግኘት አንችልም። ሶ ቴብል የሚለውንም ምንም ማግኘት አንችልም። ስለዚህ ይሄንን ነገር ማስተካከል ይኖርብናል። ይሄንን ለማድረግ ወርድ ፋይል ላይ ሪፈረንስ የሚለው ታብ ክሊክ ታደርጉና ኢዚሊ ምንድነው የምታደርጉት አድጀስት ታደርጋላችሁ። ባለፈው አሳይቻችሁ ነበር ቴብል እንዴት ክሬት እንደሚደረግ ወይ ደግሞ ፊገር እንዴት እንደሚደረግ ክሬት አድርጌ ነበር። ያንን መጠቀም ትችላላችሁ። አሁን ይሄንን ላጥፋውና አዲስ ፋይል ስለሆነ ኢንሰርት ካፕሽን የሚለውን ክሊክ ታደርጋላችሁ። ኦኬ ኢንሰርት ካፕሽን ከዛ እዚህ ጋር ኢንሰርት ካፕሽን ላይ እዚህ ጋር እንመጣና ካቴጎሪ አለ ሌብሎች አሉ ፊገር ኢኩዌሽን እና ቴብል አለ። ስለዚህ አሁን ይሄንን ቴብል ነው እየሰራን ያለነው። ስለዚህ ኦኬ እንላለን ቴብል 1 ብሎ ጻፈልን ማለት ነው። በተመሳሳይ ሁኔታ እንደገናም ደግሞ ሌላ ቴብል ያለበት ጋር እንሄድና ወደ ታች ቴብላችሁ ያለበት ጋር ቼክ ታደርጋላችሁ። ለምሳሌ እዚህ ጋር ሌላ ቴብል አለኝ። ይሄንንም እንደገና ኢንሰርት ካፕሽን ቴብል ኢሚዲየትሊ ካፕሽን አደረገልኝ ማለት ነው። ሶ አሁን ይሄንን ቴብል በጽሁፌ ውስጥ እንዲታይልኝ ፈልጋለሁ ማለት ነው። ስለዚህ እንዲታይልኝ ከፈለኩኝ ለምሳሌ እዚህ ጋር ቴብል 1 from ቴብል 1 የሚል አለ። ስለዚህ ከቴብል 1 እንዲያይልኝ ፈለኩኝ ይሄንን ሶሉሽን ከቴብል 1 እንዲያይልኝ ፈለኩኝ ምንድነው ማድረገው እዚህ ቦታ ላይ ሲ from ወይ ደግሞ ሲ የሚል ካለ ክሊክ ስፔስ ታደርጉና ከዛ ቀጥታ ወዴት የምትሄዱ ወደ ክሮስ ሪፈረንስ ታደርጉ። አሁን ቀጥታ ቅድም ያልነበረው አሁን ራሱ እዚህ ጋር ክሮስ ሪፈረንስ ያመጣልናል። በዚህኛው በኩል ደግሞ ትሄዱና ኢንታየር ካፕሽን የምታደርጉ ከሆነ ሁሉንም ጽሁፍ ነው የሚያስገባላችሁ። ያ ደግሞ ብዙ ጊዜ አይመከርም። ስለዚህ ሌብልና ነምበር ወይ ደግሞ ቴብል እና ነምበር የምትሏን ብቻ እንዲያስገባላችሁ ታደርጋላችሁ። only label and number depends on you by the way so በዚህ ሁኔታ ታደርጋላችሁ ኢንሰርት ትላላችሁ ማለት ነው። ኢሚዲየትሊ ኢንሰርት አደረገ ማለት ነው። ቀጥሎ ደግሞ ቴብል 2 ለምሳሌ ቴብል 2ን ማስገባት ከተፈለገ አሁን እዚህ ጋርም ቴብል 1 የሚል አለ። ቴብል 1 እዚህ ጋር ቴብል 1 ላይ ክሮስ ሪፈረንስ ከዛላ ይሄኛው ደግሞ ቴብል 2 ነው የሚሆነው። ቴብል 2 አደረግን ማለት ነው። ስለዚህ እዚህ ጋር ቴብል 2 ነው። ኢሚዲየትሊ ኮንትሮልን ነክተን ክሊክ ብናደርግ ወደ ቴብል 2 ይወስደናል ማለት ነው። ሶ በዚህ ሁኔታ እናስተካክላለን ማለት ነው። በተመሳሳይ ሁኔታ ለፊገርም ስንሄድ ለምሳሌ ፊገር ላይ ፊገር ለምሳሌ ይሄኛው ፊገር እዚህ ጋር ሲ ፊገር 1 የሚል አለ። ነገር ግን ፊገር 1 ያለው ላይ ነው ያለው። ስለዚህ ያንን ነገር ለማድረግ መጀመሪያ ላይ ፊገር ወዳለበት እንሄድና ፊገሩን አሳይን ማድረግ ይኖርብናል። እዚህ ጋር ፊገሩን
ክሊክ እናደርጋለን። ለምሳሌ ያህል ነው። ከዛ ላ እዚህ ጋር ኢንተር ካፕሽን ስቴፕ ፊገር ቴብል ወይ የሚለው ወደ ፊገር እንቀይራለን። ፊገር ብሎ ጻፈልን ማለት ነው። አሁን ቀጥታ ሄደን የቅድሙ ቦታ ላይ ፊገር 1 እዚህ ጋር እንመጣና ክሮስ ሪፈረንስ እናደርጋለን። ክሮስ ሪፈረንስ እናደርግ ወደ ፊገር እንቀይራለን። እቺ ቦታ ከዛ ፊገር ኢንተር ካፕሽን የሚለውን እንቀይረውና አሁንም ኦን ሌብል ኤንድ ነምበር ደን ኢንሰርት አደረገ ማለት ነው። ሶ አሁን እዚህ ቦታ ላይ ኮንትሮል እና ክሊክን ብነካ ቀጥታ ወደ ፊገር ይወስደኛል ማለት ነው። ኢዚሊ በዚህ ሁኔታ ክሮስ ሪፈረንስ ማድረግ እንችላለን። አሁን ይሄ ወርድ ላይ ነው፣ ግን በስተመጨረሻ ብዙ ጊዜ ወደ ፒዲኤፍስ ተማሪዎች ወይ ደግሞ አስተማሪዎች ሊሆኑ ይችላሉ የሚጠቀም ሰው ሲቀይረው ይሄ ነገር የሚጠፋበት ሁኔታ ነው ያለው። ስለዚህ እኔ የምመክራችሁ ፕሪንት ከማድረግ ይልቅ እዚህ ጋር ፕሪንት ከማድረግ ይልቅ ቀጥታ ምንድን የምታደርጉ ሴቭ አስ ዲስ ፋይል አስ ፒዲኤፍ አድርጉትና ከዛ ላ በዛ መሰረት ይሄንን እዚህ ጋር ፒዲኤፍ ለምን እንዳይጠፋ ማለት ነው ፒዲኤፍ ታደርጋላችሁ። ከዛ ላ ሴቭ ትላላችሁ ያመጣልናል ማለት ነው። ሶ በዚህ ሁኔታ ትንሽ ሰከንዶችን ይቆያል። በዚህ ሁኔታ ፊገራችንን ቴብላችንን ጃምፕ እያደረግን ወደፊት ወደ ኋላ እየሄድን የምናይበትን ሲስተም ኢዚሊ በማይክሮሶፍት ወርድ መስራት እንችላለን ማለት ነው። እንዴት እንደሚሰራ የሰራነው ትክክል ነው ወይስ አይደለም የሚለውን እንመልከት። ለምሳሌ ቅድም ያሳየንበት ቦታ ላይ እንምጣና አንባቢው እዚህ ጋር ለምሳሌ ሲ ቴብል 1 2 የሚል አለ። ስለዚህ ሲ ቴብል 2 ክሊክ ሳደርግ ቀጥታ ወደ ቴብል 2 ወሰደኝ ማለት ነው። ኢኩዌሽን ላይም እንደዚህ ክሊክ ሳደርግ ፊገር ላይም ክሊክ ሳደርግ በዚህ ሁኔታ መስራት እንችላለን ማለት ነው። በሚቀጥለው እንዴት ሪፈረንስ እንደምንሰራ አሳያችኋለሁ። በተጨማሪ ደግሞ መሰራት አለበት ወይ ደግሞ ያልገባችሁ ጥያቄ ካለ በኮሜንት ላይ ብታስቀምጡ I can help you